የ80 አመታት ታሪካዊ ጉዞ ባለቤት የኢትዮጵያ ንግድ ባንክ የኢትዮጵያ ንግድ ባንክ በአመታት ቆይታው በኢትዮጵያ የፋይናንስ ዘርፍ በተለይም በባንክ አገልግሎት ዘርፍ ትልቅ ድርሻን በመያዝ በሀገሪቱ የምጣኔ ሀብት እንቅስቃሴ ላይ የጎላ ሚና የተጫወተ አሁንም በዘርፉ የአንበሳውን ድርሻ የሚወስድ ባንክ ነው። የኢትዮጵያ ንግድ ባንክ እንግዲህ ባለፉት 80 አመታት በኢትዮጵያ ውስጥ የባንክና የገንዘብ አገልግሎት እየሰጠ የሚገኝ በኢትዮጵያ ኢኮኖሚ ላይ ጉልህ የሆነ አስተዋጽኦ እያደረገ የሚገኝ አንጋፋ የፋይናንስ ተቋም ነው። የኢትዮጵያ ንግድ ባንክ ያለው ጠቅላላ ሀብት ከኢትዮጵያ አጠቃላይ ምርት ወይም ጂዲፒ 25% ይሆናል። የባንኩ አጠቃላይ ሀብት በአሁኑ ጊዜ ከአንድ ትሪሊየን የኢትዮጵያ ብር በላይ ነው። ስለዚህ ይሄ በሚታይበት ጊዜ ከፋይናንስ ዘርፉ ሀብት ወደ 60% የሚሆነው በኢትዮጵያ ንግድ ባንክ የተያዘ ነው። የኢትዮጵያ ንግድ ባንክ ለመንግስት የልማት ድርጅቶችና ለመንግስት አጠቃላይ ከ90% የሚሆነው ብድር ለመንግስት የልማት ድርጅቶች ይሰጣል። ያም ሆኖ ለግል ዘርፍ የሚሰጠውን ብድር በምንመለከትበት ጊዜ ትልቁ አበዳሪ የኢትዮጵያ ንግድ ባንክ ነው። 80 ዓመት ሙሉ ሲያገለግሉ መኖር ከመቶ ሚሊዮን በላይ ህዝብ አሁን ያለበት ሀገር እያገለገለ በስኬት መዝለቅ በኢኮኖሚ ውስጥ የነበረውን ሚና በራሱ ይሄ ይናገራል። ለሀገር በጣም ወሳኝ በሆኑ ሴክተር ላይ አስተዋጽኦ በማድረግ ትልቅ ኮንትሪቢዩሽን አለው። ማዳበሪያ፣ ነዳጅ፣ ከውጭ የሚመጡትን ለሀገር በጣም ክሪቲካል የሆኑ ሴግመንት ፋይናንስ ያደርጋል። መድኃኒት፣ ጥሬ እቃም ለትልልቅ ፋብሪካዎች የውጭ ምንዛሬ በማቅረብ ትልቅ አስተዋጽኦ አለው። ትልልቅ ፕሮጀክት ህዳሴ ግድብም ጨምሮ እነኚህ ሜጋ የኤሌክትሪክ ፕሮጀክቶችን ፋይናንስ በማድረግ የኢትዮጵያ ንግድ ባንክ ግንባር ቀደም ነው። በሀገራችን ያሉ የስኳር ፋብሪካዎች ሁሉም ፋይናንስ የሆኑት ከኢትዮጵያ ንግድ ባንክ ነው። ሌሎችም እንደ ባቡር ያሉ ትልልቅ ኢንቨስትመንቶች፣ የሲሚንቶ ፋብሪካዎች ፋይናንስ የተደረጉት በኢትዮጵያ ንግድ ባንክ ነው። ስለዚህ በኢኮኖሚ ውስጥ በቀጥታ ራሱ በትልቅ ቁጠባ ሞቢላይዝ በማድረግ የውጭ ምንዛሬም ጀነሬት በማድረግ የአዳዲስ ፕሮዳክቶችን ለሀገር በማስተማር ከፍተኛ አስተዋጽኦ አድርጓል። ይህንን ግዙፍ ባንክ ከወቅቱ ጋር እንዲራመድ በማድረግ ተወዳዳሪነቱን ማሳደግ እንዲሁም ማዘመን ማለት ደግሞ በኢትዮጵያ የባንክ አገልግሎትን እንደ ማዘመን ይቆጠራል። ባንኩ እንደ ሀገር በምጣኔ ሀብት እንቅስቃሴ ላይ ያለው ድርሻ ቀላል አይደለምና የኢትዮጵያ ንግድ ባንክ ላይ የሚከወን ማንኛውም እንቅስቃሴ በሀገሪቱ ባሉ ባንኮች አሰራር ላይም ተጽዕኖ ይኖረዋል። እንደ ሀገር የምጣኔ ሀብት እድገትን ለማምጣት የሚያስችሉ የኢኮኖሚ ትግበራ እቅዶች ተይዘው ለተግባራዊነታቸውና ስኬታማነታቸው እየተሰራ ይገኛል። አንደኛው የፋይናንስ ዘርፉ ጤናማ ሆኖ መቀጠል መቻል አለበት። ሁለተኛ የፋይናንስ ዘርፉ ተደራሽ መሆን መቻል አለበት። ሶስተኛ የፋይናንስ ዘርፉ የኢትዮጵያን የልማት ፍላጎት የሚያሟላ ዘርፍ መሆን መቻል አለበት። ለእነዚህ ሁሉ ስራዎች ጉልህ አስተዋጽኦ የሚያደርጉ የፋይናንስ ተቋማት ውስጥ ዋናውና አንጋፋው የኢትዮጵያ ንግድ ባንክ ነው። ስለዚህ የኢትዮጵያ ንግድ ባንክ ሪፎርም ማድረግ ማለት የኢትዮጵያ ኢኮኖሚ የኢትዮጵያ የመልማት ፍላጎትን የተሳካ እንዲሆን ማድረግ ነው። የኢትዮጵያ ንግድ ባንክ ትልቅ ድርሻ ያለው ባንክ ስለሆነ በኢትዮጵያ ፋይናንስ ዘርፍ ማለት ነው። በፋይናንሱ መስክ ትልቅ ሚና የሚጫወተውን የኢትዮጵያ ንግድ ባንክም እስካሁን ከመጣበት አሰራር በተለየ መንገድ መጓዙ ግድ ነውና ሁሉን አቀፍ የዳሰሳ ጥናትና ስትራቴጂክ ትግበራ ማከናወን አስፈልጎታል። በሀገሪቱ ውስጥ መሪ ነው ብለን በፋይናንሻል ሴክተሩን እየመራ ነው ብለን የምንናገርም ቢሆንም አገሪቱ አሁን ማደግ አለባት፣ መለወጥ አለባት ብለን ስንል ለዛ ደግሞ የፋይናንሻል ሴክተሩ ሚና ከፍተኛ ስለሆነ ያንን ሚናውን ደግሞ ለመወጣት ኮመርሻል ባንክ ከሁሉም በበለጠ ሁኔታ ኃላፊነት አለበት። ባንኩ በኮስት በአሰራር ቅልጥፍና፣ በደንበኞች አገልግሎት ወደሚፈልገው ደረጃ ላይ ያለመሆኑ፣ ኮምፒቲሽን ከውጭ ደግሞ ኤክስተርናሊ ስናይ ውድድር እየጠነከረ መምጣቱ፣ የደንበኛ ፍላጎት ደግሞ ከጊዜ ጋር እጅግ በጣም የተለወጠ መሆኑ፣ በውስጥም በውጭም ያሉት ኢንቫይሮመንት ባንኩ ራሱን ፈትሾ ለከፍ ላለ ቻሌንጅ መዘጋጀት እንዳለበት ያመላክቱ ስለነበረ ነው ጥናት የተደረገው። የኢትዮጵያን የፋይናንሻል ሴክተሮችን ለማዘመን በምናደርገው ጥረት ውስጥ ተነስተን ቀድመን የምናየው ንግድ ባንክ ነው።
ስለዚህ ንግድ ባንክን ታሳቢ ያደረገ ከንግድ ባንክ በተጨማሪ ደግሞ የልማት ባንክን እንዲሁም ደግሞ የብሔራዊ ባንክን ሶስቱን የመንግስት የሆኑ የፋይናንሻል ሴክተሮችን የማዘመን ስራ እንደ እቅድ በመንግስትም የተያዘ ፕሮጀክት ነበር። አጋጣሚ ያኛው ፕሮጀክት በሌላ መንገድ እየሄደ ንግድ ባንክ ደግሞ ማኔጅመንቱም ይሄ ሐሳብ ባለበት ሰዓት ሁለቱ ተገጣጣሙና የሁሉን አቀፍ ትግበራው እንዲጀምር ሆነ ማለት ነው። እናም ትግበራውን ለማከናወን ቀዳሚ የነበረው ደግሞ የሪፎርምና ትራንስፎርሜሽን ፕሮጀክት ክፍል ማዋቀር ነበር። የክፍል ሁሉን አቀፍ የዳሰሳ ጥናትና ስትራቴጂክ ስራውን ሊሰራ የሚችል የውጭ አማካሪ መቅጠርና የስትራቴጂ ዲዛይን የመስራት ኃላፊነት ነበረው። ትግበራውን ለመከወን የሚያስችሉ አራት ቡድኖችን በቢሮ ስር የማዋቀር ስራም ተከውኗል። ይህ ቡድን በ28 ሳምንት ውስጥ የሚፈጽመውን ሁሉን አቀፍ የዳሰሳ ጥናትና ስትራቴጂክ ትግበራን በኢትዮጵያ ንግድ ባንክ ውስጥ ለመተግበር የሚያስችለውን የጥናት ስራውን በሚያዝያ ወር 2013 ዓ.ም በይፋ ጀመረ። በተዋቀረው ቡድን ውስጥ ከሚሰሩ የባንኩ ሰራተኞች በተጨማሪ በባንኩ የሥራ አመራር ቦርድና በፕሬዝዳንቱ ክትትል ይደረግለታል። ከዛ ባለፈም የባንኩ የሥራ አመራር ቦርድ አባላትም በቀጥታ ሥራው ላይ ተሳታፊ በመሆን ድጋፋቸውን ያደርጉ ነበር። የሪፎርሙ ሥራ ቀዳሚ ያደረገው በባንኩ ውስጥ ያሉትን ችግሮችና ደካማ ጎኖች መለየት ነበር። ይህንን ደግሞ የተዋቀሩት አራት ክፍሎች በየራሳቸው ባደረጉት ጥናት መለየት ችለዋል። ከገቢም ላይ መሰራት ያለባቸው ስራዎች አሉ። ወጪን ማኔጅ ከማድረግ አንጻር መታየት ያለባቸው ነገሮች እንዳሉ የተገኘው የአሰስመንቱ ጋፕ ነው። ከደንበኞች አገልግሎት ጋር በተያያዘ በርካታ ጋፖች እንዳሉ ተለይቷል። በተጨማሪም የባንኩን ተወዳዳሪነት አሳድጎ ለመሄድ የሚያስፈልግ ከሆነ ዲጂታል አገልግሎታችን ላይ በትልቁ ትኩረት አድርገን መስራት እንዳለብን ታይቷል። ኮርፖሬት ገቨርናንስ ከላይ ያለው አረዳድና ወደ ታች ሲወረድ እኩል አረዳድ እንደሌለ እንደ አንድ ትልቅ መጀር የሆነ ጋፕ ታይቷል። በሰነድ አወቃቀር በኩል አሁንም ቢሆን ንግድ ባንክ የተሻለ ልምድ አለው። ሌላው ያው ሰራተኛን ቶሎ ቶሎ ማብቃት እንደ አንድ ትልቅ መጀር ፋይንዲንግ ታይቷል ማለት ነው። የስራ ፈጠራ ወይም ደግሞ ኢኖቬሽን የሚለው ነገር ላይ ትንሽ ባንኩ ድክመት ይታይበታል። ባንኩን በትክክል ወደ ቪዥኑ ሊያሻገረው የሚችልና ስትራቴጂውን በደንብ ሊያስፈጽምበት የሚችል ያንን ቢዝነስ ሞዴል የተከተለ የተወሰነ የስራ አወቃቀር ለውጥ እንደሚያስፈልግ ነው ፋይንዲንጉ የሚያሳየው። ከኦነርሺፕ አኳያ ወይም በባለቤት ስናየው የፕራይቬት ብድራችን ምን ይመስላል? ጤናማነቱ የስቴት ኦውንድ ብድራችን ወይንም ለመንግስት የሚሰጡ ብድሮች ምን ይመስላሉ የሚለውን ነገር ስናይ ክፍተቶች አሉ። የክሬዲት ቫልዩ ቼን ፕሮሰሱ ከኦሪጂኔሽን አንስቶ ብድርን ሰብስበን ወይንም ካልተሰበሰበም አስታመንም ሳይሳካልን ሲቀር ምናልባት ፎርክሎዝ አድርገን ማግኘት ሳንችልም እስከ ሊቲጌሽን ድረስ ሄደን ብድራችንን የምናስመልስበት የክሬዲት ቫልዩ ቼን የቢዝነሱ ፕሮሰስ ምን ይመስላል የሚለውን የምናይበት ሰዓት ላይ ክፍተቶች አሉ። በዋነኝነት ያው ኢንፍራስትራክቸራችን ላይ ሎድ አለ። ያንን ሎድ መኖሩን በደንብ አይተናል። ስለዚህ ዳታ ሴንተሮቻችን ላይ መጨመር ያለባቸው መስተካከል ያለባቸው ብዙ ነገሮች አሉ። ከአፕሊኬሽን ሳይድ አፕሊኬሽኖቻችን ላይ ፐርፎርማንሳቸውን ቲዩን ለማድረግ መሰራት ያለባቸው ክፍተቶች ተገኝተዋል። እነዛን ክፍተቶች መሞላት እንዳለባቸው በአሰስመንቱ እንደ ፋይንዲንግ ተገኝተዋል። ወደ ኢንተግሬሽን ስንመጣ ኢንተግሬሽን ላይ በደንብ ተጠንቷል። ኢንተግሬሽን ላይ ያለው ጋፕና ያንን ጋፕ አይደንቲፋይ ተደርጓል በዚህ አሰስመንት። ለሱም ደግሞ የሚሆን መፍትሄ ተቀርጾለት ወደ ስራ ይገባል ማለት ነው። በጥናቱ በባንክ ውስጥ ያሉ ችግሮችን የለየው ቡድኑ ሊቀጥሉ ይገባቸዋል ያላቸው ጠንካራ ጎኖችም ነበሩ። በአጠቃላይ ሲታይ የሲቢኢ በጣም ጥሩ የሚባሉ በጣም መልካም የስራ አፈጻጸሞች ወይም ደግሞ ጥሩ ታሪኮች አሉት። ጥሩዎቹን በደንብ ማክሲማይዝ አድርገን አሁንም እንዴት እናስቀጥላቸው፣ አሁን ቢዝነሱ በሚፈልገው ለወደፊቱ በምንሄድበት መንገድ መሻሻል ያለባቸውን ደግሞ በትክክል ግልጽ ሆነን እነዚህ ኤሪያዎች ላይ በጣም ደክመ ስላለ እናሻሽል በሚል የኤችአሩን ካልቸር አብረን ለመቀየር ምክንያቱም ፕሮጀክትን ብናስጠና አዳዲስ ለውጦችን ብናመጣ ምንም ነገር ብናደርግ ይህን ሁሉ የምናስፈጽመው ስሩ ፒፕል ነው፣ በሰዎች ነው።
ለጥንካሬ ከታዩት ምናልባት መሐከል አንደኛ ትልቁ ነገር ባንኩ በራዩ ላይ ተመስርቶ የሚሰራ ትልቅ ተቋም ነው። በየአመቱ ምናውጣቸው አመታዊ ቅዶች አሉ። እነዛን አመታዊ ቅዶች በየጊዜው የገመገምን ምን ሄድበት ከቪዥናችን ካስቀመጥነው አኑዋል ግብ አንጻር የተጋደረስን ይያል የገመገምን ምን ሄድበት ሂደት መኖሩ አንደኛው ትልቁ እንደ ጥንካሬ የታየ ነው። በተጨማሪም ስትሮንግ የሆነ ፋይናንሻል ፖዚሽን ያለውና የሚጠበቅበትን ሮል ለመወጣት የሚያስችል ባንክ እንደሆነ ማየት ይችላል። የኢትዮጵያ ንግድ ባንክ ዓለም አቀፍ ባንክ የመሆን ራዕይን ሰንቆ የሚሰራ ባንክ ነው። ይህ የሪፎርም ስራ ደግሞ የባንኩን ድክመቶች ለይቶ በመውጣት ለጥንካሬው መንገድ የሚመራ ያሉትን ጠንካራ ጎኖችንም ለማስቀጠል የሚያስችል አቅጣጫን የሚያስቀምጥ ነው። በውጤቱም የባንኩን የስኬት ጉዞ መንገድ በማስያዝ ዓለም አቀፍ ደረጃ ያለው ባንክ እንዲሆን ያስችላል። ንግድ ባንክ ለየት የሚያደርገው የፐብሊክ ሴክተር ሆኖ ፕራይቬት ሴክተርንም ፋይናንስ ያደርግ የመንግስት ድርጅቶችንም ፋይናንስ ያደርግ ፕሮፊታብል አት ኤ ታይም ዘመናዊ ባንክ መሆን ይችላል። ይሄንን ነው ማሰብ ያለብን። ስለዚህ ይሄ እንደዚህ አይነት ስራ ሰርተው ውጤታማ የሆኑ ዓለም ላይ ያሉ ባንኮች እነማን ናቸው የሚለውን ያየን የሰራ ነው ማለት ነው። ስለዚህ ከዛ አንጻር እነዛ ባንኮች ጋር ሊያደርስ የሚችል እኛ ከነሱ አንጻር ስንታይ ምን ላይ ነው ያለ ነው የቱ ጋር ጉሉና ስለዚህ ወደ እነሱ ለመምጣት ኦር ከነሱ የተሻለ ለመስራት ምን ብናደርግ እና የስትራቴጂ ዲዛይን ማድረግ አለብን የሚለው በሱ መሰረት ነው ሼፕ ተደርጎ የተሰራው ማለት ነው ስትራቴጂ። በኢትዮጵያ የምጣኔ ሀብት ጉዞ ውስጥ የጎላ ሚና የሚወጣውን የኢትዮጵያ ንግድ ባንክን ስኬታማ ማድረግ መቻል የፋይናንሱን ዘርፍ በጽኑ መሰረት ላይ በማስቀመጥ የሀገሪቱን ኢኮኖሚ ለማሳደግ የሚያስችሉ ስራዎችን እንደ ሀገር በስኬት ለመስራት እንደሚያስችል ይታመናል። ንግድ ባንክንም ስናየው ትልቁን ድርሻ በፋይናንሻል ሴክተር ላይ የሚጫወት ስለሆነ እዛ ላይ ያሉትን ችግሮች መፍታት ትልቁ ፋይናንሻል ሴክተር ላይ ያለው ሪፎርም ለማምጣት በጣም አስፈላጊ ስለሆነ ከዚህ አኳያ እንግዲህ የዚህ ኮምፕሬሄንሲቭ የስትራቴጂክ አሰስመንት ጥናቱን ማስጠናት ታምኖበት በቦርድም ደረጃ በመንግስትም ደረጃ ወደ ስራ ተገብቷል ማለት ነው። ለራሱ መለወጥ ብቻ ሳይሆን ለአገር ግንባታ ለአገር መለወጥም የራሱ ድርሻውን እያበረከተ ይሄዳል ማለት ነው። ስለዚህ ለውጡ በውስጥ ዝም ብሎ ተገጥቶ የሚቆም ነገር ሳይሆን በአገር ደረጃም ወጥቶ ሊታይ የሚችልና ያም ታሳቢ ተደርጎ ነው። በነገራችን ላይ እስካሁን ከተጫወተው ሚና የበለጠ የልማት ስራ በመስራት ረገድ የፋይናንሻል አገልግሎት በመስጠት ረገድ ስራ ይወጣዋል ብለን ነው ተስፋ የምናደርገው። የኢትዮጵያ ንግድ ባንክ ላይ የሚከናወን ማንኛውም እንቅስቃሴ በሀገሪቱ ባሉ ባንኮች አሰራር ላይም ተጽዕኖ ይኖረዋል። ችግሮች ደግሞ አሁን በተጠናው ጥናት መሰረት አይቶ ፈትሾ ማስተካከል አጠቃላይ ፋይናንሻል ሴክተሩ ላይ የምናደርገው ለውጥ ሪፎርም ትልቁን ሼር ይወስዳልም። ለሲቢ ብቻ ሳይሆን ለሌሎች ፕራይቬት ባንኮችም ተመሳሳይ ፖዚቲቭ ኢምፓክት ይኖረዋል የሲቢ ሪፎርም። ንግድ ባንክ ላይ ያሉት ጋፖች በሙላ ሌሎቹ ባንኮች ላይ ወይም ፋይናንሻል ሴክተሮች ላይ ያሉ ችግሮች ናቸው ከሞላ ጎደል በሚታወቅ ደረጃ ማለት ነው። ስለዚህ እዚህ ጋራ የሚመጣው ለውጥ ሌሎቹንም ኢንስፓየር ያደርጋቸዋል በየኤሪያው ላይ ቼንጅ ማድረግ። ኮምፒቲሽንም ስለሆነ ለመድረስም ለማሻሻልም ሲባል ሌሎቹም ያንን ነገር ይወስዱታል እና ትልቅ የለርኒንግ እንትን ነው የሚሆነው ብዬ ነው ፕሮጀክት ነው የሚሆነው ብዬ ነው የማስበው። ስለሆነም በትግበራው ላይ ተሳታፊ የሆነው ቡድን ስራውን ሲከውን አንድ ተቋምን የመቀየር ዓላማን ይዞ ብቻ ሳይሆን የሀገሪቱን የፋይናንስ እንቅስቃሴ ሊወስን የሚችል ስራን እንደሚሰራ በማመን ሀገርን አስቦ ነበር የሚሰራው። አገራዊ ፋይዳነቱ ማኳያ ከፍተኛ ስለሆነ ትልቅ አሳይመንት ነው። እኛም ያንን አሳይመንት ሪሊ ከልብ ወስደ ነው ቀኖቹን ሳንለይ ሆሊዲዎችን እንደሌላኛው ጊዜ በፍጹም ሳናስባቸው እሁድን የስራ ቀን አድርገን ወይንም መምሸትን እንደ ትልቅ ነገር ሳናደርግ ሲሪየስ አቴንሽን ሰጥተን የሰራነው ስራ ነው። እኔ እንግዲህ ማየው ይሄንን ፕሮጀክት የንግድ ባንክ ትራንስፎርሜሽን ብቻ ሳይሆን አጠቃላይ የአገሪቷ
የፋይናንሻል ሴክተር ወይም የፋይናንሻል ኢንዱስትሪ ስትሮንግ ከማድረግ አንጻር ትራንስፎርም ከማድረግ አንጻር የሚሰራ ስራ ነው ብዬ የማስበው። ይህ ስራ የሚከወነው ከዓለም አቀፍ ተቋም ጋር እንደመሆኑ የእውቀት ሽግግር ተደርጓል። ይህ ደግሞ የኢትዮጵያ ንግድ ባንክን የሰው ኃይል ልማት በአንድ ደረጃ ያሳደገ ከመሆኑም በላይ በኢትዮጵያ የፋይናንስ ዘርፍ ላይ የካበተ እውቀት ያለው የሰው ኃይል መፍጠር አስችሏል። እኛ እጅግ በጣም ብዙ ከነሱ ተምረናል። ምናልባት ተመሳሳይ የሆኑ አሳይመንቶች ከዚህ በኋላ ሎካሊ መስራት የሚቻልበት እድል ይኖራል። ንግድ ባንክ ሊሰራቸው የሚያስባቸውን ነገሮች እንዲህ አይነቱን ቲም በመጠቀም ወይንም የዚህን ቲም ሜምበር በመጠቀም መስራት እንደሚችል ካፓሲቲ እንዳለ አይ ቲንክ ቶፕ ማኔጅመንቱም በዛ ሌቭል ያመነ ይመስለኛል። እውቀት አኳየር ተደርጓል በደንብ የሚል ግምት አለኝ። የሚቀጥሉት አሳይመንትም ላይ እንደዚሁ ንግድ ባንክ ራሱን ችሎ የሆነ ነገር ማድረግ የሚችልበትም ካፓሲቲ ዴቨሎፕ አድርጓል ብዬ አስባለሁ። ይህ ሁሉን አቀፍ የዳሰሳ ጥናትና ስትራቴጂክ ትግበራ የባንኩን የአምስት ዓመት የሥራ አቅጣጫም ያስቀመጠ ነው። በዚህ የትግበራ ጥናት ላይ የተሳተፉት የቡድኑ አባላት ከአምስት ዓመት በኋላ ባንኩ ሊደርስበት ይገባል ያሉትን ሐሳባቸውን በጽሑፍ በማስፈር ከአምስት ዓመት በኋላ በሚከፍቱት ፖስታ ውስጥ አኑረዋል። ጥናቱ ባንኩን በጥልቀት የፈተሸና ባንኩ ሊከተለው ይገባል ያለውን አቅጣጫ ያስቀመጠ ነው። የጥናቱ ተሳታፊዎችም ጥናቱ ስኬታማ እንደሆነ ይገልጻሉ። ለተሟላ ስኬት ደግሞ ትግበራው ላይ ትኩረት ሰጥተው ሁሉም የባንኩ አካላት ሊሰሩ እንደሚገባ እምነታቸው ነው። ሁሌም የሚተማመኑበት